እንኳን ደህና መጣችሁ። እንግዲህ እንደምናውቀው ክቡር ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በምስራቅ እስያ ጉብኝት አድርገው ነበር፣ ቆይታም ነበራቸው። ከዛ ጋር ተያይዞ አንደኛው የተከደበት ሲንጋፖር ነበር። ለሁሉም ልዑክ ቡድን የመጀመሪያ ጉብኝት ነበር በሲንጋፖር። እንግዲህ ቻ ሀገር በጣም ብዙ የሚነገርላት ሀገር እንደመሆኗ አጭር ቆይታ ቢሆንም ብዙ ነገሮችንም ሰምተናል፣ የተወሰኑ ነገሮችንም አይተናል። ከዛ ከሰማነውና ከተረዳነው ከተወያየናቸው ሰዎችና ካሳዩን ነገሮች በተለየ መንገድ የዛሬን ፕሮግራም ሪፍሌክት ለማድረግ እዚ ተገናኝተናል ማለት ነው። ከዚህ ጋር ተያይዞ እንግዲህ ምልከታችንን እኛ ጋር ምን አይነት ነገር ፈጠረብን፣ ቁጭትም የፈጠረ ከሆነ አዲስ እይታም የፈጠረልን ከሆነ ኖቲስ ያደረግነውም ነገር እኛ ሄድንበትም ሂደት ጥሩ ነበር፣ መቀየርም አለበት፣ አዳዲስ ነገሮችንም ማምጣት አለብን የምንላቸው ከሆነ ከዚች ትንሽ ሀገር ተነስተን እኛ ደግሞ ትልቅ ሀገር እንደመሆናችን መጠን ምን ያህል ልንገፋበት እንደምንችል ያመላከተም ቆይታ እንደነበረ እርስ በራስ ስንነጋገር የቀሰምናቸው ነገሮችም አሉ። ሶ ከዛ ሐሳብ በመነሳት እንግዲህ ለመጀመር ከአቶ አህመድ ልጀምርና ምን አስገረመውት፣ ምን ቁጭት ፈጠሩበት፣ ምንስ እይታ ነበሩት በነበረን ቆይታ? አመሰግናለሁ። በሲንጋፖር ያደረግነው ጉብኝት ለኔ የመጀመሪያዬ ነው። ያው ከተማው ገብተን ካየን በኋላ ሲንጋፖር ላይ አጠቃላይ ምን ሰማቸው ነገሮች ነበሩ፣ ግን ያየነው ነገር በጣም ያስደምም ነው። አንደኛ በስድስት አስር ዓመታት ውስጥ ባደረጉት ጠንካራ እንቅስቃሴ እጅግ በጣም ዘመናዊ፣ የበለጸገ፣ አረንጓዴ፣ ጽዱ፣ ለኑሮ ምቹ የሆነች እጅግ በጣም ዘመናዊ ከተማ፣ የተፈጥሮና ዘመናዊ ነገሩ ተዋህዶ ያለበት ከተማ አይተናል። በነበረን ቆይታ ብዙ አካባቢዎችን ለመጎብኘት ችለናል። በተለይ አንዱና ዋነኛው ከተማው እጅግ በጣም ጽዱ፣ አረንጓዴ፣ ጋርደን ሲቲ የምትባል ነች። እንግዲህ የዘመናዊ ህንፃዎቹ እና የውሃው መዝናኛ፣ የአረንጓዴው በጠቅላላ አጠቃላይ የሰፋሪ ለቱሪዝም ምቹ ያደረጉበት መንገድ ከኤርፖርት ጀምሮ መንገድ ዳር ያሉት ዛፎች፣ የመንገዱ ውበት፣ በአጠቃላይ ከተማዋ ለነዋሪዎቿም ሆነ ለቱሪዝም ምቹ የሆነ ዘመናዊ አገር ነው የፈጠሩት። ስለዚህ እሱ በጣም የሚያስደምም ነው። በተለይ ደግሞ ከአመራሮቻቸውን ጋርም በጣም ውይይት አድርገናል። ከብዙ ሚኒስትሮች ጋር ተወያይተናል። ከሀገሪቷ ፕሬዚዳንት ጋር፣ ከሀገሪቷ ጠቅላይ ሚኒስትር ጋር ተወያይተናል። እንግዲህ ባለፉት ስድስት አስር ዓመታት ውስጥ የተወሰኑ መሪዎች ነበራቸው። እነዛ መሪዎች በቅብብሎች የሚሰሩና አንዱ የአንዱን ስራ እያሳደገ የሚቀጥል ነው። የረጅም ጊዜ እቅድ፣ የረጅም ጊዜ ፕላን እና ኮንሲስተንት የሆነ ፖሊሲ ኢምፕሊመንት በማድረግ ነው የሰሩት። ስለዚህ የአመራር ዘላቂነት፣ የአመራር ቀጣይነት፣ የአመራር ቅብብሎሽ፣ ለአንድ ታላቅ ዓላማ መኖር እና ቁርጠኝነቱ ደግሞ በየጊዜው ኮንቲኒየስሊ መኖሩ ትልቅ ውጤት ያመጣ መሆኑን አይተናል። ሌላኛው የፖሊሲ ኮንሲስተንሲ ነው። ኢንቨስትመንትን ለመሳብ በቀጠናው ከፍተኛ ስራ ሰርተዋል። አንደኛ በሺፒንግ ኢንዱስትሪ የላቀ አገልግሎት በመስጠት ለአጠቃላይ ላሉበት ቀጠና ዋነኛ የወደብ አገልግሎት የምትሰጥ ማዕከል መሆን ችላለች። ሁለተኛ ከፍተኛ የሆነ የቱሪዝም አገልግሎት ማዕከል መሆን ችላለች። ሌሎች ትላልቅ ጎረቤት ሀገሮች አሏቸው። እነሱንም በደንብ ግንኙነታቸውን ባላንስ እያደረጉ ከሁሉም ጋር መልካም ጉርብትና ላይ እየሰሩ ኢንቨስትመንትንም በመሳብ ውጤትን በማምጣት የእነሱ ውጤት ደግሞ ለሌሎቹ ትልቅ ትምህርት የሆነበት ነው። ቻይኖች ከነሱ ተምረዋል። ሲንጋፖር ከነሱ፣ መሌዥያ ከነሱ ተምረዋል። ኢቨን ሳውዝ ኮሪያም ጭምር ከነሱ ተምረዋል። እና ስለዚህ ኢንቨስትመንትን በመሳብ ቱሪዝምን በማልማት የሎጂስቲክስ ማዕከላቸውን በማልማት በጣም ከፍተኛ ውጤታማነት የሰሩበት ነው። ሌላኛው ፋይናንሻል ሴክተራቸው ነው። የፋይናንሻል ኢንዱስትሪያቸው ለቀጠናው ትልቅ የፋይናንስ አገልግሎት የሚሰጥ ነው። ትልቅ ዘመናዊ ማዕከል ነው የገነቡት። ስቴብል የሆነ ማክሮ ሁኔታ ነው ያላቸው። እጅግ በጣም ዘመናዊ ኢኮኖሚ መገንባት ችሏል፣ ባላቸው አቅም ማለት ነው። ስለዚህ በፐርካፒታ አንጻር እጅግ በጣም ከትላልቆቹ ሀገሮች ጭምር የላቀ ውጤት ያመጣ ሀገር ነው። አንተ ፐርሰናሊ ምን አስገረመ? እኔ በጣም እንግዲህ ትላልቅ ህንፃዎች ብዙ ቦታ አይተናል። የአረንጓዴ ልማታቸው፣ የግሪን ኤሪያቸው፣ የሳፋሪ የነዚህ የቱሪዝም ላይ የሰሩት ስራ እጅግ በጣም የሚያስደምም ነው።
በሎጂስቲክስ ላይ የሰሩ ስራ እጅግ በጣም ያስደምም ነው። በአጠቃላይ አካባቢያቸውን በመቀየር ያላቸውን ሀብት ወደ ከፍተኛ ውጤታማነት ላይ በማድረግ ነገር ላይ ሃይ ቫልዩ ኢኮኖሚክ አክቲቪቲ በዛች ትንሽ ደሴት ውስጥ እንዲፈጠር ማድረጋቸው ከሁሉ በላይ የሚያስደምመው እሱ ነው። መነሳለሁ አቶ አህመድ። ፕሮፌሰር ብርሃኑ አንተ ጋር አንተስ ምን አስደነቀ? ሲቲ ስቴት ናት የምትለውን ኮንሴፕትም አንስተህ ነበረ በአንድ ወቅት። ሲንጋፖር ሲቲ ስቴት ነው፣ አንድ ከተማ ነች። ኢሴንሽሊ ትልቅ አይደለችም። አይ ቲንክ 42 ኪሎ ሜትር በ24 ኪሎ ሜትር ነገር ነው። ከዚህ ዱከም ማለት ነው ሞር ኦር ሌስ ከተማው። ሲንጋፖር እዛ ሄጄ ከማየቴ በፊት ትንሽ አቤ ነበር እና ሁለት ነገሮች አስደንቁኝ ነበር ከበፊት። አንደኛው የመሪ ኢምፖርታንስ ሲንጋፖር ሊኳንዩ የሚባለው መሪ ከመጣ በኋላ እና ከዛ በፊት ብለው ነው የሚያዩት። አክቹዋሊ ፒሪድ ከሊኳንዩ ከመምጣቱ በፊት ሲንጋፖር የምትታወቀው የአካባቢው መሀከል ላይ ስለሆነች በኢንተርምስ ኦፍ የሺፒንግ ሌን በቃ የአካባቢው በዛ የሚያልፍ መርከበኛ ሁሉ የሚጎበኛት ግን የመጨረሻ የኃጢአት ከተማ የምትባል ነበረች። ሲን ሲቲ ይሏታል። ቁማር፣ ኮራፕሽን፣ በቃ ሰው የሚፈራት በአስቸጋሪነቷ እንደ አይ ቲንክ ይሄ ሊኳንዩ ሲወዳደር በመጀመሪያ አክቹዋሊ ካምፔኑን ያደረገው ነጭ ልብስ ለብሶ ነው እና ሲምቦሊክ ነበረ። ኢፍ ሲንጋፖርን የትም ቦታ እናድርስ ካል በመጀመሪያ ነገር መሆን ያለበት ይህንን ኮራፕሽን፣ ይህንን ኢሞራሊቲ ይሄ መሰረታዊ በሆነ መንገድ ማጥፋት አለብን። መንግስት ኢምፖርታንት ነው። መንግስት የሚሰራው ስራ ግን ጠንካራ የሆነ ንጹህ የሆነ የመንግስት ስርዓት ካልሆነ አክቹዋሊ ከሚጠቅመው ይልቅ ይጎዳልና መጀመሪያ እሱ ማስተካከል አለብን በሚል በኮራፕሽን ላይ በጣም ከፍተኛ ዘመቻ አድርጎ አሁን በዓለም ላይ ንጹህ ከሚባሉ ፍጹም ይደነግጣሉ። አሁን በቅርብ አንድ ሚኒስትር ትንሽ ስጦታ ከአንድ እንትን ወሰደ ተብሎ ጠቅላላ ሀገሩ ተናግቶ ነበር እና በጣም ግራ ነበር የገባቸው። ጠቅላይ ሚኒስትሩም ሲጠየቅ እንዲህ እኛ እኮ በቃ ህግም የለም ይሄ ነገር ጠፍቷል ብለን ምንም አስበ ነው ማናውቀው ነው ዚስ ጀስት ጊፍት ኢትስ ኖት ኢቭን ሶ ይሄ አይ ቲንክ ዲ ሀገር ምንድን ነው መልካም አስተዳደር ወር ሙስና እንትን የምንለው ምንም ነገር ለምታደረጊው ዋቴቨር ፖሊሲ ዩ ፎሎ እሱን ካላስተካከልሽ እሱ ጥሩ ካልሆነ ዜን ሁል ጊዜ ይበለዋል። የምታደርጋቸውን ኢኒሽቲቭዎች ምናምኖች ሁሉ ይበላብሻል። እሱ እንዳይሆን ያ ምን ያህል ኢምፖርታንት እንደሆን ዴቨሎፕመንት ኢኮኖሚክስ ላይ እንደ ምሳሌ ከምንሰጣቸው አገሮች አንዱ ነበር እና ለእኔ ለመጀመሪያ ሄጄ ያየሁት አሁን ነው እና በጣም ነው ሪሊ የገረመኝ በዚህ አጭር ጊዜ። አይ ቲንክ 1960 ላይ ፐርካፒታ ኢንከሙ ኤን ፓርትሊ ሲምፕሊ ቢኮዝ ይሄ ሺፒንግ እንትን ብዙ ስለነበር ወደ 424 ዶላር ነበረ። 2022 ወደ 84,000 ከዓለም አንደኛ ነው ሞር ኦር ሌስ። እና በአጭር ጊዜ እንደዚህ ማድረግ የሚቻለው ሲግኒፊካንት የሆነ ክሊን የሆነ መንግስት ወዴት መሄድ እንዳለበት የሚያውቅ ራዕይ ያለው መንግስት ሲኖር ይሄ ዝም ብሎ ኢቨን ፕራይቬት ሴክተሩን አስ ፓርት ኦፍ ዳት የዛ የጠንካራ ስቴት የሚሰራቸውን ነገሮች ኤንሃንስ ለማድረግ ምን ያህል ሲግኒፊካንት እንደሆነ ያየሁት ሄጄ አሁን እንትን ሳይ እና ምናልባት በኋላ እንመጣበት ይሆናል ከአመራሮቹ ጋር ባደረግናቸው ውይይቶች ስለ ብዙ ነገሮች አውርተሽ መጨረሻ ላይ የሚመጣው ኪ እንትን እዛ ላይ ነው። ሃው ኢምፖርታንት ኢት ኢዝ ቱ ሃቭ አ ክሊን ሲቪል ሰርቪስ አ ክሊን ገቨርንመንት። ስለ ደሞዙም እያወራን ስንቀልድ ነበር ከኤጁኬሽን ሚኒስትሩ ጋር እና ለመንግስት ሰራተኛ የሚከፈለው ሊትራሊ ፕራይቬት ሴክተሩ ከሚከፍለው ያላነሰ ነው። ፐርፐዝሊ ጥሩ ጥሩ እና ኬፐብል ሆኑ ቢኮዝ ለህብረተሰብ በሙሉ የሚሰሩ ሰዎች ስለሆኑ
ንጹህ ሆኖ መስራት አለባቸው የሚል እንትና የሱ ሌጋሲ ነው። የዚህ የሊኳን ዩ ሌጋሲ ወደ ተግባር ደግሞ ወደዛ አይነት ንጹህ ስቴትን ለመፍጠር የራሱ ውጣውረዶችም አሉት። እና without giving the impression that ቀላል ነው የሚለውን ነገር አሁን የደረሱበት ነገር ሁሉ ቀላል ትራጀክተሪ ነበር የሚለውን ከዛ ጋር ታይዞ maybe ያንን impression share ብታደርገን ኖ ቀላል አይደለም እንዴ ያንን ነገር ስታደርጊ ሂደቱ is always kabad because በሶፍት ታች ብቻ አይሆንም አይደለም እንዴ ያንን ነገር አይ ምን አንዳንድ ጊዜ ጉልበትም ምንም ትንሽ ጨከን ያለ ርምጃ የመውሰድ ምናምን የሰውዮ ካፓቢሊቲ እሱ ነበር ህብረተሰቡ በተወሰነ ደረጃ ይሄንን ለማድረግ እንደሚፈልግ አንዴ ክሊር ሲሆን አንዴ ሲመርጡት በዛ ምርጫና ጠቅላይ ሚኒስትር ከሆነ በኋላ እና በሰራቸው ስራዎች በተግባር he showed that ይሄንን ማድረግ የሚችል መሆኑና ሞቢላይዝ አረገው ማህበረሰቡን። ሁለተኛ ያደረገው ደግሞ 3 4 ሜጀር ኤትኒክ እንትኖች አሉበት ሀገር ነው። ቻይኒዞች አሉ ፕሪዶሚናንትሊ ኢንዲያንስ አሉበት ማሌ አሉበት እንደዚህ የተለያየና ፎር አ ሎንግ ታይም ኮንፍሊክት ውስጥ የነበሩ እንትኖች ናቸውና የሚሰሯቸውን ስራዎች ሁሉ ግዜ እነኚህን ይሄንን ባላንስና ይሄ ባላንስ ተናግቶ ሰላም እንዳይናጋ በጥንቃቄ ነበር የሚያርጉትና ስለዚህ ህብረተሰቡን አብሮ ይዞ መሄድ ችሎ ነበር። እኔ ከዛ በኋላ ስሙዝ የሆነ የእድገት ሂደት ነው መከተል ይቻላል። ላይክ እንደ ሁሉም ሀገር የኢኮኖሚ ችግሮች እናም ሊኖሩ ይችላሉ። ኢን ዘ ፕሮሰስ ግን ያ ሃቪንግ አስ ጠንካራ ንጹህ መንግስት የአገር ሪስፖንሲቢሊቲ ያለበትና አገርን ወደ አንድ ቦታ ወስዳለው ብሎ የሚያምን መንግስት ያንን ደሞ ከልቡ የሚያርግ ስለዚህም በተግባር ንጹህ መሆኑን የሚያሳይ ሲኖር you mobilize the public and you can go really ማትደርሽበት ቦታ ያለም ፋክት ለኔ the most interesting thing ሄጂ ያዩት በቃ ዱአብል ነው ይሄ ነገር is not ልክ እንደ ሰማይ የሚርቅ ነገር አይደለም ለካ if certain things ቦታ ቦታቸውን ከያዙ የተሻለ ህይወት ማህበረሰብን ለማኖር ኢምፖሲብል አይደለም ከባድ መንገድ ሊኖረው ይችላል ግን ይቻላል እነኛ ሀገሮች ለኛ ሊነግሩን የሚገባው እሱ ነው that we are not doomed permanently የተረገመን አይደለም it is you know ቀደም በእንትንም የጀመርኩት ለዛ ነው ሲን ሲቲ ይባል ነበር i mean if it is you know መረገም ካለ ዛ ነበር ከዛ ወጥቶ አንድ ማህበረሰብ እዚህ ለመدرس is simply የስቴቱ ሮል extremely important ነው የስቴቱ ሮል ደግሞ ለጥሩም ለመጥፎም ነው ኢምፖርታንትነቱ ንጹህ የሆነ መንግስት ግን ካለሽ ህብረተሰቡን ሞቢላይዝ አድርጎ የሚያሰራ መንግስት ካለሽ ምንም ነገር ማድረግ እንደሚቻል ነው ያየው። አንድ ያነሳው ነጥብ አለ በኋላ ላይ መጣበታለሁ ከሶሻል ኢንተግሬሽን ጋር ተያይዞም ማለት ነው። ምክንያቱም የብዙ ሰው ኢምፕሬሽንም ሊሆን የሚችለው ምንም አይነት ችግሮች እንዳልነበረባቸው የተለያየ አይነት የዘር ስብጥር ያለበት ሀገርም እንደሆነ መጠን ምንም እንዳልነበረ ተደርጎ ነው የሚቆጠረው። ግን የት ሬስ ራይቶችም ነበሯቸውና በኋላ ወደዛ ጋር ሪፍሌክሽን መጣበታለሁ አንተ ጋር አምባሳደር ታዬ አንተ ምን አስገረመህ? መደመም ነው መደነቅ ነው አገርም እንዲሰራሉ ነው በርግጥ ሰምተን ማመን ይቻላል አድምጠን መቀበል ይቻላል ማየት ደግሞ ሌላ ትራጀክተሪ ነው። ያየነው የሚገርም ነው። መንግስትና ህዝብ ሲስማማ ህዝብ ለሰላሙ ሲጠነክር የነበሩትን አለመግባባቶች ብልህነት ጥበብ ባለው መንገድ መሻገር ሲችል እንዲህ አይነት አገር ይገነባል። ጥቂት ስለ ታሪክ ካስደመሙኝ ነገሮች እንደጋጣሚ ሆኖ ከውጭ ጉዳይ ሚኒስትሩ ጋር ውይይት ነበረን በቀጠሮ የተያዘ ጥንቅቅ አድርገው ስለ ኢትዮጵያ ታሪክ ነገሩኝ። እኔ ሌላ ቦታ ሲሄድ ይሄን ለማረግ ብሞክርም ግን እንደሳቸው ከሳባ ታሪክ ጀምሬ እስካሁን ድረስ መመጣ አይመስለኝም። ባለውለታ መሆናችን ደግሞ አይረሱም። ምናልባት እኛ በታሪክ መድብል ውስጥ ያከናወናቸው ግን የተደበቁ ማንናገራቸው ብዙ በርካታ ጉዳዮች አሉ።
Singaporeans ከማሌዥያ ሲነጠሉ ሊ 14 የአፍሪካ ሀገሮችን ጎብኝተው ነበር። በዛ ወቅት 1960s ነው በአውሮፓ ቆጣጥር ብዙ አፍሪካዊ ገና ነጻነት ለመውጣት ተርተር የሚልበት ቦታ ነው። ግን ቢያንስ እንደ አን ኢንዲፔንደንት ነጻ እንደሆነ ሀገር የኢትዮጵያ ሮል ሲግኒፊካንት ስለሆነ በዓለም አቀፍ ደረጃ እዚህ መጥተው የመከሩት ከንጉሱ ጋር ነበር። በ1964 ዓመተ ምህረት እንደ አውሮፓ አቆጣጠር 1965 ዓመተ ምህረት ነጻነታቸውን አገኙ። ቀዳማዊ ኃይለ ሥላሴ 1968 ጎበኙ። ይሄን መድብል ነው የነገሩኝ። ስለ ሀገራት ታሪክና ግንኙነት ወቅታዊ ብቻ ሳይሆን የታሪክን ኢንፍሉዌንስ በትክክል የተመለከቱበት ነው ለማለት ይቻላል። ሁለተኛ አገሩ አረንጓዴ ስጋጃ ነው ይመስለው። ምን ብዙዎቻችን በምዕራብ አገሮች ኖረናል ከፋም ለማም። ግን እንዳለ ዛፉ ከመንገዱ መንገዱ ከቁጥቋጦ ከአካፋዩ ጋር ያለው መናበብ የሚገርም ነው። አንድ ሁለተኛ እያንዳንዱ ህንጻ ቀደም አመድ እንደተከሰው ብቻውን ለጣ ሆኖ የቆም አይደለም። የሚያስውብ ቀጠልያ ነገር አለ፣ አረንጓዴ ነገር አለ። ኤርፖርት ውስጥ ሲገባ ግራና ቀኝ የለመለሙ አትክልቶች አሉት። ምን ያክል ነው የሚጨነቁት የሚጠበቡት አረንጓዴን በማየት። ይሄ እንግዲህ ይመስለኝ በተጠና ፕላንድ በሆነ እና የመንግስትም ድጋፍ እና የህዝብም ትብብር ባለው መንገድ የተፈጸመ እንደሆነ የተገነዘብኩት። ከዚህ ጋር ተያይዞ ኦፍ ኮርስ ሌሎች በበለጠ ሊያስቀምጡ ይችላሉ። ዊ ሶ ቦታኒካል ጋርደን ሶ አሜዚንግ። የኛን የሚመስል ነገር አለው እዚህ የተጀመረው። ዘግይተን ብንጀምርም በርግጥም ጥሩ አቅጣጫ ይሄድን እንደሆነ የሚያሳየን። ያልሰበሰቡት አዝርት የለም። ማላውቀውና የተረዳሁት ነገር ግን ያላፈርም ለካ አትክልት ይበቅላል። በእንጨት ላይ ምግብ እየተሰጠው ይሄ ለኔ አዲስ ዕውቀት ስለሆነ ተደምሜያለሁ። ሌላው መናበባቸው ነው። ማለትም በውጭ ጉዳይ ሚኒስትሩ በጠቅላይ ሚኒስትሩ በፕሬዝዳንቱ መካከል ያለው የንግግር አገባብ በተለይ ሳብስተንሲቭ ኢሹዎቹን በሚመለከት አንድ ነው። ምናልባት there could be some emphasis here and there ግን አንድ ነው ስለ ሀገራቸው የሚናገሩት። The most exciting እና ምናልባት probably አእምሮ የሚፈትን ነገር ምንድን ነው የሚባለው? ሱሪል ነው የሚባለው። የሆነ ነገር ግን የሆነ የማይመስል ግን እውን ይሆን። በርግጥ ዳቾች ስፔሻሊስት ናቸው ይባላል። ለካ ውሃን ገፍቶ መሬት ማድረግ ይቻላል። ድንጋይ አርጎ አፈር አልብሶ ተክሎ ገነት ማድረግ ይቻላል። እና I was pondering በእንዳሳሰብ ውሃን መግፋት ከተቻለ ውሃንም መመለስ ይቻላል ማለት ነው። ኤግዛክትሊ በግራ በኩል ደግሞ ያየሁት ምንድን ነው እንግዲህ እነሱ ሲሎክድ ነው የሚሉት አገሩን እነሱ ሲሉ ነው የሰማሁት። በደንብ ላብላላው ላፍታታው አልችልም። ሲሎክድ ነው የሚሉት ተከበናል በሚል ነው። ወደ ግራ ደግሞ በሙሉ ሲሎክድ በመሆኑ የጨዋ ነው። ጨዋማውን ውሃ ገፍተው ወደ በአንድ በኩል ፍሬሽ ዋተር ከሪቨሮቻቸው ደግሞ ጠልፈው አግብተዋል። እዚህ ተጣመዚህ የሰው ልጅ ምን ያክል እኛ የማይመስለንን ነገር ምን ያክል መፈጸም የሚችል ካፓሲቲ አቅም ችሎታ ተነሳሽነት ቪዥን እንዳለው እዛ ማየት ይቻላል። ትንሽ ሀገር ነን ይላሉ፣ ግን ቴል ዘም ትንሽ ሳይሆን
ትልቅ ልብ ነው ወሳኝነት። የሚሰሩ እጅ ናቸው ወሳኝ የሚሆኑት እና የተለየ ነው ለማለት ይቻላል። በእርግጥ መመልከቱ አንድ ነገር ሆኖ ማየቱ አንድ ነገር ሆኖ ምን እውቀት ይገኛል? I'm sure እዚህ ዙሪያ በኋላ የምንመጣበት ነው ይመስለኝ። And having said that, ግን እንደ ሌላው ሀገር ደግሞ ትንሽ ኢንሴኪሪቲ አላቸው። ምንም እንኳ እንግዲህ አካባቢው የተላላቅ ሀያል ሀገሮች መተራመሻ የመሆኑን ያክል አንዳንዴ ኢንሴኪሪቲ እንዳላቸው እነሱ ሲነግሩኝ ነው የተረዳሁት። ግን over the years ባለፉት 6 ዲኬድ ከዛም በላይ ይህንን ግን properly ሰላማዊ በሆነ coexistence ማኔጅ ማድረግ ችለዋል። ባላንስ እያደረጉና ይህን ኦብዘርቭ አድርግ ያለውኝ ሊ የሚባሉት ሰውዬ ዋና ቺፍ ጋርደነር ነው የሚባሉት። በቀድሞ ጊዜ የዞሩ የውሃ ማጠጫ ይዘው ዛፍ ለዛፍ ያጠጡ ነበር ይባላል። በዛ የተነሳ የሀገሪቱ ዋና ትክልተኛ ይባላሉ። እና አንዳንዱ ክንውን ራይም ያደርጋል ማለትም ይስማማል ከአንዳንድ ስራ ጋር። ይህን ኦብዘርቭ አድርጌያለሁ። አሁን እኛ ያለንበትን ይኸው ከዛ እሳቸው በሄዱበት ጊዜ እነሱ ደግሞ አሁን የደረሱበትን ይኸውና፣ አንተ ሁለት በዛ ዲፕሎማሲ ውስጥ ስላለህ ሁለቱን ስታነጻጽረው እዛ ባየኸው ምን ተሰማ? ፕሮፌሰር ብርሃኑ እኮ ብሎታል ሲንጋፖር እንደው ያጉል ነገር ከተማ ሳይሆን ብቻም ሳይሆን ነገር ግን አካባቢው ለመራመድ የማይችል አገሩ በሙሉ በባሳ በስባሽ የማይደረስበት ሴለርስ እንኳን የማይጠጉት ሀገር እንደነበረ ይነገራል። ልዩነት እኮ ሁልቆ መሳፍርት ነው፣ በጣም ሰፊ ነው። እንግዲህ እኛ ቃታ ስንስብ ጠበንጃ ፈሙዝ ስንወለውል ኦቨር ዘ ይርስ እነሱ አካፋና መዶሻ ይዘው ከርመዋል። ጦርህን ወደ ማረሻ ለውጥ የሚባለው አባባል በትክክል እዛ ነው። እኛ ደግሞ አሁን እንደምታየው ማረሻውን ደግሞ ወደ ጦር ለመለወጥ የሚታገል መጥቷል። ስለዚህ የእኛ ጀኔሬሽን ኦፍኮርስ ሀገራችን በብርታት ጠብቀን አቆይተናል። ነገር ግን ከእድገት አንጻር የከወነው ነገር ግን እንዴት አድርጎ ይወዳደራል? የት ነበር? ምን ስንሰራ ነበር? የሚል ትልቅ ጥያቄ ነው። ታሪክ አንዳንዴ እድል የሚሰጥህ በተወሰነ ጊዜ ነው። ያችን እድል ሲዝ ማድረግ መያዝ በጭበጥ የብልህነት መገለጫ ይመስለኛል። እና እንዲያ ይባል እንጂነር ሀብታሙ፣ እኔ አንድ ካስቀረበኝ ነገር ውስጥ ብዙ ጊዜ እንደዚህ አይነት እድገት ላይ ደርሰዋል የሚባሉ ያላቸው አቅም አለ፣ የራሳቸው ተከማችቶ የተቀመጠ አቅም የሚል ነገር አለ። እና ብዙ ጊዜ ከማዕድንም ጋር የሚገናኝ ነው። ግን ኢን ተርምስ ኦፍ ሪሶርስስ ሲንጋፖር ምንም ናቹራል ሪሶርስ የላቸውም። በት ሪጋርድለስ ኦፍ ዳት እንግዲህ የእነሱ ሪሶርስ ያላቸው ብዬ የተገረምኩት የነበረው ሪሊ ቪዥን እና ህልም አላቸው ራሳቸውን ለማሻገር። ሶስተኛው እኔ ኢምፕረስ አድርጎኝ ነበረ። ግን ሜቢ ከማዕድንም ጋር ባይገናኝም አንተ ደግሞ ፐርሰናሊ ምንድነው ያስገረመህ የነበረው? ከአንተም ከመጣህበት ተቋምም ፐርስፔክቲቭ ከዚህ በፊትም ካደረካቸውም ከሰራህባቸውም ስራዎች ፐርስፔክቲቭም እንደ አንድ ኢንዲቪጁዋልም ማለት ነው። እንደ ነገሩንም ሰዎቹ መሪዎቹ በጣም ዲፊካልት ዲሲዥኖች ለህዝብ የሚሆን ሳይሆን አስቸጋሪ ውሳኔዎች ወስነው መልቲሊንጓል አድርገው ባለ ብዙ ዳይቨርስ ሶሳይቲ ነገር ግን ኢንቴግሬትድ ሶሳይቲ አድርገው ስቴብል ያደርጉበት ነው መጀመሪያ ቤዝ ላይ ናቸው። ምክንያቱም በድንገት ረባሽ ስለሆኑ ቅድም ፕሮፌሰርም ሲያነሳው እንደነበር ረባሽ ስለሆኑ የሚያስቸግሩ ስለሆኑ ወደ ሜንላንድ ይሄን ችግር ይዛችሁ አትመጡም ተብለው ሳያስቡት ነው የተሰናበቱት ሰዎች። እርስ በራሳቸው ይዋጋሉ። ከዛ በላይ ደግሞ በቃችሁ እናንተ ለእኛ አታስፈልጉም ተብለው ኦል ኦፍ ሰደን ነው የተሰናበቱት። ምንም ዝግጅትም አልነበራቸው፣ ከዚህ በፊት ሀገርም አልነበሩ። እና ይህን ሁለት አይነት ክራይሲስ የተሻገሩበት መንገድ ነው መጀመሪያ የሚያስደምመው ማለት ነው። ያንን ግን ያደረጉበት መንገድ ምንም ሪሶርስም አልነበራቸውም። ያው ፖርቱ በፊትም የእንግሊዞች በዛ በኩል የዚህ ኢንዲያን እና
ስራከን ከአውሮፓ ጋር የሚያያይዙ በስለ ነበር ያረጃጁ ነገሮች ነበሯቸው እንጂ ሌላ ሪሶርስ የላቸውም። ሁለተኛው ያስገረመኝ ነገር እንዴት ቴክ ኦፍ አረጉ የሚለው ነው። ይሄ ሪሶርስ አይኖራቸው የግጭት ማዕከል የሆነ ሀገር ምን ይዞ ቴክ ኦፍ አረገ እንዴት ተነሳ ወደሚል ነው የሚከደውና ምናልባት አሁንም እኛ መውሰድ ያለብን ሲንጋፖር አሁን በጣም ሃይሊ ኳሊቲ ሌበር እና ሃይ ኳሊቲ ኢንድ ኢንፍራስትራክቸር ያለበት ሀገር ነው። ኮንክሪቱን ስታዩት ማርብል ነው የሚመስለው ሊትራሊ ፊኒሺንጉ ማለት ቴክ ኦፋቸው ላይ የሰሩት ነገር በጣም ፋንዳሜንታል ነገር ነው። ኦፕን ነው ያረጉት ሀገሩ ክፍት ነው ለመልቲ ናሽናልስ ለዓለም መልቲ ናሽናልስ ነው ክፍት ያረጉት። ብዙ የታክስ ሪሊፍ ነው የሰጡት። እነሱ ገንዘብና ዕውቀት ይዘው ነው የመጡት። ወጣቶችን ነው ያሰለጠኑት ሌበሩን ነው ያሰለጠኑት። ሶ ሁለት ነገር ኤጁኬሽን ሲስተማቸውን በኋላ ፎርም አረጉ ቀጥለው ኢንፍራስትራክቸር ላይ ኢንቨስት ያረጉት ኦብቪየስሊ ማለት ፖርቱ ሃይዌው ላይና ሌላው ላይ እነዚህ ነገሮች ናቸው በጣም ኢንተረስት የሚያረጉት። ከዛ አንዴ አሴቱን ካገኙ በኋላ ቴክ ኦፍ ካረጉ በኋላ ኮንቲኒየስሊ ነው አክሰለሬት ያረጉት ስሩ ዛት ሊደርሺፕ ማለት ነውና ከሁለቱ ነገሮች በኋላ አሴቱን ክሬት ካረጉ በኋላ እንዴት አክሰለሬት አረጉ አሁን ዘ አር ጀስት ጎይንግ ግሎባል ማለት ነው። አሁን ያሉ ዩኤን እና ያለን የዱኤን ዱባይ ኤክስፒሪየንስ የቻይናም ኤክስፒሪየንስ አብዛኛው ኢቭን እዛው ጎረቤት ላይ ያሉት በኪሎ ሜትሮች ያሉ እና ኢንዶኔዥያ እና ማሌዥያ የተሰናበቷቸው ሀገሮች ሁሉ የእነሱ ልምድ የሚወስዱ ሆነዋል። እንግዲህ ትንሽ ሀገር ሆነው ምንም ሪሶርስ አይኖራቸው በጣም አንስቴብል ሀገር ሆነው እርስ በራሳቸው ፋይት የሚያደርጉ ሀገሮች ሆነው እዚህ ደረጃ ከደረሱ የሚለው ነው ለእኛ የሚያስደንቀን። አሁን ቶታሊ ሰ ድሪም ሲቲ ኢትስ አይዲያል ሲቲ እኔ አሁን ስዕል ነው ይመስለኝ ከተማው መሬት ላይ የተገነባ አይመስልም። አንድ ጥሩ አርቲስት ጥሩ አርጎ የሳለው ወይ አንድ አርክቴክት አይዲያል የሳለው ነው ይመስለው መሬት ላይ። ውስጥ ከተማው ስንገባ በጣም ትልቅ ሜንላንድ ነው እንጂ የሚመስለው አንድ ትንሽ ደሴት አትመስልም። ሁሉ ነገር አለው ከተማ ውስጥ ፓርኮች አሏቸው ናይት ሳፋሪዎች አሏቸው በጣም ትልቅ የሚባሉ ሀገሮች ያላቸውን ፋሲሊቲ ነው ይመስለው ሳቢያቸው የተለያዩ ባ 3 4 ፓርክ ነው ያላቸው ቅድም እንደተባለው ቦታኒክ ጋርደኖች አሏቸው ኤኒ ፋሲሊቲ አንድ ትልቅ ሜትሮፖሊታን ትልቅ ሀገር ከተማ ያለው ነው ያለው ውስጡ። ሶ በጣም ለዛ አሴቱን ቴክ ኦፍ ካረጉ በኋላ እነሱ ሰስቴይነብል ሊመሆናቸው ነው ትልቁ ሚስተር ሌላው ሊደርሺፑ በጣም ሰስቴይነብል ነው። ያኔ የተመሰረቱ ኢንስቲትዩሽኖች አሁንም አሉ ከነስማቸው አሉ ሮላቸውን ያሳደጉ መጥተዋል። ሁሉም ቦታ አይታችሁ ከሆነ ሃውሲንግ ዲቨሎፕመንት ቦርድ ኢኮኖሚክ ዲቨሎፕመንት ቦርድ የሚሏቸው ኢንስቲትዩሽኖች አሁንም አሉ ዘ ወርኪንግ ዘ አር ሲምፕሊ አሴት እየጨመሩ ኮንሲስተንት እየሆኑ በየጊዜው እድገታቸውን ያሳደጉ። እንግዲህ 80% የሲንጋፖር ህዝብ የሃውሲንግ ዴቨሎፕመንት ቦርዱ ተጠቃሚ ነው ብለዋል። አይ ቲንክ አይዲያል ይመስለኛል እንዲህ አይነት ስታቲስቲክስ ያለው ሀገር ያለ አይመስለኝም። እና አሁን እያደረጉ ያሉት ምንድን ነው የሌላንም ሀገር ሪሶርስ ሮ ማቴሪያል ወስደው ለምሳሌ ፔትሮሊየም ወስደው ሪፋይን አድርገው እንደገና ይሸጣሉ። ወርቅ ወስደው ወርቅን ሪፋይን አድርገው ይሸጣሉ። የትኛውም ሀገር ላይ ሰሚ ፊኒሽድ ሮ ፕሮሰስ ሮው ማቴሪያል ወስደው የማዕድን ፕሮዳክትም ይሆን የተኛውንም ፕሮዳክት በዛ ደረጃ ኤክሰለንት አድርገው ለዓለም ቁጥር አንድ ተፈላጊ ፕሮዳክት አድርገው ይሸጣሉ። እና በጣም ሃይሊ ኢንተርፕረነር ሀገር ሆነዋል። አሁን ወደ ሰርቪስ እና ዓለም ወደ መጣበት መጥተዋል እና ለብዙ ሀገር ማስተማሪያ ሆነዋል። እንደተባለው ልብ ብለን በደንብ የነሱን ብናይ ለእኛ በጣም ሪላቨንት ከስተማይዝድ የሆነ ኮንቴክስቹዋል የሆነ ነገር ግን ለኛ በጣም ሪላቨንት ነገር አለው። አንዳንዶቹም አሁን ያሉ የኛም ፕራክቲስ ቀደም እንደተባለው ወደዛ የሚሄድ ወደዛ የሚወስደን መነሻዎች አሉ። ግን ሞር ሪንፎርስ ብናደርግ በጣም የሚገርም ነው። በተለይ ከተማ ምን ማለት እንደሆነ ከተሜነት ከተማ ማለት ህዝቦች ተሰብስበው የሆነ ጎጆ ቆልሰው አንድ ላይ የሚኖርበት ነገር አይደለም በእኛ ሀገርና ከተማ ምን እንደሆነ የከተማን ልክ የከተሜነት ልክ ማወቅ የሚፈልግ አገር ካለ አይ ቲንክ እዛ ነው መሄድ ያለበት ብዬ ነው አስበው። አቶ ብናልፍ አንተን ምንድን ነው በጣም ካስገረመው ነገሮች ውስጥ አንድ ብትነግረኝ ምንድን ናት? ቅድም ጓደኞቼ እንዳሉት ነው እኔም ትምሎ ብዙ ተብሏል። እነ ኮሪያ እነ ሲንጋፖር የነ ታይዋን ዴቨሎፕመንት ብዙ ተብሎለታል ብቻ ሳይሆን በጣም ብዙ ጥናትም ምርምሮችም ተደርገውበታል። ብዙ ሊትሬቸሮችም አሉ። ሁላችንም እንደምናስታውሰው የዴቨሎፕመንታል ስቴት
ሞዴል ናቸው በስቴት እና በሶሳይቲ መካከል በሚኖረው ግንኙነት በፍጥነት ማደግ ይችላሉ። ዩኒክ የሚያደርጋቸው ከሌሎቹ ለምሳሌ ከምራባውያን ምናን የተለየ የሚያደርጋቸው ባጭር ጊዜ ነው እዚህ ደረጃ ላይ የደረሱት። ለምሳሌ ሚስተር ሊ እንደ ፋውንደር ተደርገው የሚወሰዱት ፕራይም ሚኒስትር የነበሩት ሰው እንዴት ሲንጋፖርን ከሶስተኛ ዓለም ወደ አንደኛ ዓለም ራሳቸው መጻፍ የጻፉት መጻፍ አለ በጣም ተነባቢ ነው የፍሮም ሰርድ ቱ ፈርስት ወርልድ የሚለው መጻፋቸው ማለት ነውና እንዴት አድርገው ባጭር ጊዜ 50 60 አመት ባልሞላ ጊዜ ውስጥ ከሶስተኛ ዓለም ጎራ ወጥተው ወደ የበለጸገ ወደሚባለው ዓለም የተቀላቀሉበት ፍጥነት በጣም አስገራሚ እንደሆነ ብዙ ተነግሮላቸዋል፣ ብዙ ተጽፎላቸዋል፣ ብዙ ነገር ተብሎላቸዋል። እኔ እንደዛ በካነበብነውም ከሰማነውም ሲንጋፖርን በተመለከተ አመሬ ውስጥ የነበረው ነገር አሁን ሄደን ስናየው ባይፋር በጣም በጣም ለማመን የሚያስቸግር አይነት ከተማ ሆኖ ነው ወይም ሀገር ሆኖ ነው ያየሁት። እንግዲህ እንደተባለው ሲቲ ስቴት ነው። እንደውም አንዳንድ ጊዜ ሲቲ ስቴት ስለሆኑ ነው እንደዚህ የበለጸጉ ብለው የሚከራከሩ ሰዎች አሉ። እሱ እውነት አይመስለኝም። ማለት ሲቲ ስቴት ሆኖም በድህነት ያሉ አሉ፣ በጣም ላርጅ ፖፑሌሽን ያላቸውም ሆኖ በድህነት ያሉ አሉ። ላርጅ ፖፑሌሽን ኖሯቸው ያደጉም ሀገሮች የበለጸጉም ሀገሮች አሉ፣ ላርጅ ፖፑሌሽን ኖሯቸው በድህነት የሚኖሩም አሉ። ዋናው ነገር ቅድም እንደተባለው የእድገታቸው ሚስጥር ምንድን ነው የሚለው እሱ በዝርዝር ሲፈተሽ ነው ምናልባት በኋላ እኛ ምንድን ነው የምንማረው ከነሱ የሚለውን ነገር ማንሳት ስንችል እሱን እንትን ማድረግ ያለብን ይመስለኛል። እና እንደተባለው ነው በጣም በጣም ከሰማ ነው ከአነበብነው ከምንም በላይ ነው የከተማው አጠቃላይ ሁኔታ ቅድም በዝርዝር ስለገለጹት ላለመድገም አንድ አባባል አላቸው እንትን የሚሉት ዘ ሲቲ ኢን ዘ ጋርደን ነው የሚሉት እነሱ ዛዘሮ ራውንድ ነው የሚገልጹት ማለት ነው። ከተማውን ግሪን የማድረግ ምናምን ሳይሆን በጫካ ውስጥ በግሪን ውስጥ ያለ ከተማ ተብሎ ነው የተገለበጠ ነው የነሱ እይታ ማለት ነው። ብዙዎቻችን ከምንረዳው በጣም በተለየ መንገድ ነው የነሱ አገላለጽም መረዳትም ስራቸውን በአጠቃላይ ማለት ነው። እና የከተማቸው ውበት አጠቃላይ የህንፃዎቹ ውበት የግሪነሪው ወይም ደግሞ የጫካው እጽዋቶቻቸው ልምላሜና አጠቃላይ ያየነው ነገር በሙሉ ቅድም እንደተገለጸው ነው። ምናልባት በሌላ በፊልም ወይ በእንትን የተሰራ አይነት ነገር ነው የሚመስለው እንጂ ሪሊ እንደዚህ አይነት እንትን ያለው አይነት ከተማ ብሎ ለማመን በሚያስቸግር ሁኔታ ነው ያየሁት። እኔምና አስደማሚ ነው፣ በጣም ትልቅ እንትን ነው። ግን ለምን ምንድን ነው ሴክሬቱ እዚህ የደረሱበት የሚለውን እንደው በአንድ ጊዜ አሁን ባየነው ኦብዘርቬሽን ብቻ ሳይሆን ቀጣይነት ባለው መንገድ መጠናት እና መመርመር ከዛ ደግሞ መወሰድ ያለበትን ነገር መውሰድ ማየት ብቻውን በቂ ስላልሆነ ከነሱ የምንማረው ነገር ምንድን ነው፣ ለእኛ የምንወስደው ያንንስ እንዴት አድርገን እዚህ ኢምፕሊመንት እናደርገዋለን የሚለው በጣም ኢምፖርታንት ነገር ይመስለኛል። እንጂ በአጠቃላይ የከተማው ወይም የአገሩ አጠቃላይ ሁኔታ እጅግ በጣም አስደማሚ ሆኖ ነው እኔም ያየሁት ለማለት ነው። አቶ ብናልፍ፣ አንተ ካነሳኸው ጥያቄ ጋር የሁላችንም ጥያቄ ነው፣ እንዴት ተቀባይነት ሳገኘ እንዴት ቀጠሉበትስ የሚለው እና ይህን ጥያቄ በተደጋጋሚ ዲያቆን ዳንኤልን ሲያነሳው ትዝ ይለኛል በቆይታችን። እና አንተን ያስደነቀህ ነገር እና ያስደመመህ? እኔ ህዝብ ወይም ሰው በራሱ ላይ ከጨከነ ምን ሊያመጣ እንደሚችል ያየሁበት ቦታ ነው። ማለት በሌላ ላይ መጨከን አይደለም አገር የሚለውጠው፣ አገር የሚለውጠው ሰው በራሱ ላይ ከጨከነ ነው። ከተለያዩ የስራ ኃላፊዎች ሄደንባቸው ከጎበኘናቸው ቦታዎች፣ በመኪና ስንሄድ ከሚነዱልን ሹፌሮች፣ ከሚያስተናግዱን ሰዎች ጋር እናወራ ነበር እና ዝም ብለው አይደለም የመጡት እነሱ እንደሚነግሩን። አንዳንዶቹ የእነሱ አባቶች ለምሳሌ ከኛ ጋር አብረው ሲያወራ የነበረ አንድ ስራ ኃላፊ የእሱ አባት መሪው ያደረጉትን ጥሪ ሰምቶ ከአሜሪካ ቤተሰቡን ነቅሎ እዚህ መጥቶ በዝቅተኛ ደግሞ እነሱ ልጆቹንም የህዝብ ትምህርት ቤት አስገብቶ እነሱም ደግሞ በጣም አነስተኛ የሆነ አሜሪካ ጋር የማይወዳደር ቤት ውስጥ እየኖሩ እንዴት መንግስቱን እንዳገለገለ ሲነግረን ነበረ እና እንደዛ አይነት በጣም የመረረ ነገር ውስጥ አልፈዋል። በቃ ሀገር እንደዛ ጨክኖ ነው የሚመጣው። እኔ እንዲያውም
በኋላ ሚኒስትር ሁኜ ትልቅ ደሞዝ ስቀበል ለአባቴ ሂጅ ስነግረው በጣም አዘነብኝ ነው ያለ። እንዴት አገርህን ለማገልገል ይሄን ሁሉ ተጠይቀታል? እና አሁን አንተ አገርህን እያገለገልክ ሳይሆን እየገደልካት እኮ ነው ብሎ በጣም አዘነብኝ ነው። ካቱንሱ አሜሪካ ለቆ መጥቶ ነው አገሩን ያገለገለና ትንሽ ጨከን ያለ ነገር እንደማያስፈልግ ከሁሉም እናይ ነበር። እዛ ባደረጉት ዝም ብሎ አይደለም አሳይተውናል። ለምሳሌ ይሄ ቅድም የተነሳውን የቤት ልማታቸውን ሲያመጡ የመጀመሪያ ያሳዩን ፊልም እኔ እዚ 4 ኪሎ ምን እንደነበረ ምናሳየው ፊልም ነው ትዝ ያለኝ። ቆርቆሮ ቤቶች ናቸው። አንድ አንድ አካባቢያችን ምናቀው መጸዳጃ ቤት የሌለው መፋሰሻው በሰው ቤት ውስጥ የሚያልፍ ቆርቆሮ በቆርቆሮ ላይ ሆኖ ሰዎች እዛ ውስጥ ይኖሩ እንደነበር በትክክል በቃ 4 ኪሎ የነበረበት የዱሮው አሁን የፈረሰው ፒያሳ ከወርቅ ቤቶች ጀርባ የነበረው ነው እነሱ አሁን ፊልም ያሳዩ። ከዛ ነው ወደዚህ ያመጣው። ግን ሰው ጨክኗል ያንን ይፈርስ ባህል ሲባል እሱ ብቻ አይደለም መሬት ተወስዶበታል እኮ። እኛ አሁን ሰዎች ከሆነ ቦታ ወስደን ቤት እንሰጣቸዋል መሬት ይሰጣቸዋል። አንዳንዴም እነሱ ግን ይሄ መሬት ካልወሰድነው በስተቀር ማልማት ስለማንችል ልንወስደው ነው መሬታችሁን ሲባል ሰው ፈቃደኛ ሆኖ ነው የተስማማው መሬቱን ለመስጠት ማለት። ከዛ በኋላ ነው እነዚያ ቤቶች የተሰሩት እንጂ መንግስት መሬት አልነበረውም እሱን ለመስራት የግለሰቦች መሬት ነው የወሰደው። ትንሽ ጨከን ማለት እንደሚያስፈልግ እና የሆነ ትውልድ ጨክኖ ማሳለፍ እንዳለበት ነው እኔ እዛ ላይ ያየሁት። የነሱም ወደዛ የመለወጣቸው ምክንያት ህዝቡ ስለጨከነ ነው ይመስለኝ። በቃ ይቸገራለሁ የሆነ ነገር ይሆናለሁ ግን ይህን ማሳለፍ እችላለሁ ብሎ ትንሽ ጨከን ያሉባቸው ነገሮች ናቸው አሁን ወደ ደረሱበት እንጂ መነሻቸውን ስናየው በብዙ ነገር ከኛ የባሱ ሆነው እናያቸዋለን። ብዙ ያስቸገራቸው ነገር እንዳለ አይተናል። እኛ አሁን የምንቸገርበት የህብረ ብሔራዊነት አንድነትን ለማምጣት የምንቸገርበት እንደተቸገሩበት እነሱም ነግሮናል። የተለያየ ብሔር በምንለው መልኩ አንድ ላይ ለማምጣት ተቸግረው ግን በቅድ በፖሊሲ በአንድ ህንፃ ውስጥ እንኳ ሳይቀር ሁሉም አይነት ሰው ሀብታምና ድሃው ተከራይና ገዢው እንዲኖር አድርገው እንዴት ከተማቸውን ቅድም እንደተባለው ከተማ ሰው ሰራሽ ነው የሚባለው። ከተማ እንደ ገጠር አይደለም ሰው ነው ሰርቶት ከተማ የሚሆነው። እሱን ለማምጣት የታገሉትንና ያንን ለመቀበል ደግሞ ፈቃደኛ የሆኑ ሰዎች በመኖራቸው እንደዛ እንደሆኑ ሁሉም አይነት መሪውም ሲነግረን ነበረ፣ መኪናችን የሚያሽከረክሩትም ሰዎች ሲነግሩ ነበር። አንድ አይነት ነገር ነው ስለ ሀገራቸው። ሁሉም በሀገራቸው ትንሽነት ይስቃሉ። ስለ ሀገራቸው ሲነገሩ የኛ ሀገር በጣም ትንሽነት ብለው ይስቃሉ። ግን ከዛ በኋላ በዛች ትንሽ ሀገር የመጡትን ለውጥ ሲያዩት ደግሞ ረዥም አይደለም የአንድ ትውልድ ነው በነገራችን ላይ በጣም ብዙ ጊዜ አይደለም። ያኔ ሲጀመር የነበሩ ሰዎች አሉ፣ አሁን በችግሩንም ያዩ ለውጡንም ያዩ ሰዎች አሉ። በዚህ በአንድ ሰው እድሜ ውስጥ ይህን ነገር ማምጣት ከመጨከን ውጭ ሊመጣ እንደማይችል ነው ያየሁት። ዶክተር ለገሰ አንድ ያስገረመህ ነገር? በጣም አመሰግናለሁ። እኔ በጣም የገረሙኝ ነገሮች አሉ፣ ግን ሶስት ነገሮች መናገር ፈልጋለሁ። አሁን እዚህ ካሉት አመራሮች እኔ በአመራርነት ቆይታ ከአንዳንዶቹ በቀር ረዘም ያለ ልምድ አለኝ። ሁለተኛ በብዙ የልምዴ የፖሊሲ የመንግስት ፖሊሲ አሰራሮች፣ የሀገር ልምዶች፣ እነዚህን የመካከለኛ ከፍተኛ አመራር በማሰልጠን ላይ ነው የቆየሁት እና ስለ ኢስት ኤስያ ሀገሮች በተለይ ስለ ኮሪያ፣ ስለ ታይዋን፣ ስለ ቻይና በደንብ አውቃለሁ። ማወቅ ብቻ ሳይሆን በደንብ የተማርንበት እና የካልቲቬት የተደረግንበት ሁኔታ አለ። ስለ ሲንጋፖር ብዙ ጊዜ እኛ በምናስተምርበት ጊዜ ጥያቄዎች ይነሳሉ። እኔም በግል ጥያቄ አነሳ ነበር እና ቲፒካሊ ይባል የነበረው ቅድም ፕሮፌሰር እንዳለው ሲንጋፖር የሌባ ሀገር ነው፣ የኒው ሊበራል የሚያስተዳድረው ነው፣ ጥቂት ሰዎች ሀብት የያዙበት ነው፣ ለኢትዮጵያ ምንም ምሳሌ ልትሆን የማትችል ሀገር ነች ተብሎ ነው የተማርነው። እኔም የማስተምረው እንደዛ ነው። ከነበረኝ እይታ አኳያ ሲንጋፖር ለተፈጥሮ ሀብት፣ ለሰብአዊ ሀብት ልማት እና የሊደርሺፕ ኮሚትመንት ከዚህ ጋር ተያይዞ ደግሞ ችግር የመፍታት ብቃት የመሪዎቹና የህዝቡ በጋራ ችግር የመፍታት ብቃትን አሁን ሳየው ለእኛም የተለየ ትምህርት ይሆን ነበረ የሚል አንድ ሁኔታ ነው የፈጠረብኝ ማለት ነው። ምክንያቱም እኛ አሁን በጣም ሲንጋፖርን የሚመስሉ አካባቢዎች አሉ። ባህር ዳር ውሰጅ፣
ቢሾፍቱን ሰጅ አርባ ምንጭ ሰጅ የደቡብ ኢትዮጵያ ደቡብ በተለይ ደቡብ ምዕራብ ኢትዮጵያ የሚባለውን አካባቢ ብትወስዱ ኦልሞስት አሁንም የተፈጥሮ ሀብቱን የአካባቢዎቹን ሁኔታ ስንወስድ ተመሳሳይ ነው። ዋናው ነገር ይሄን እኛ የጎደለን ይሄን ነገር ወደ ገንዘብ ወደሚያመጣ ይሄ ነገር ህብረተሰብን ወደሚቀይር ህብረተሰብን ወደ አንድ ወደሚያመጣ ነገር አለመቀየራችን ካልሆነ በቀር እነሱ ያ ሁሉ የተፈጥሮ ሀብት ሲነግሩም ያው እንደምታስታውሱት ናይት ሳፋሪ ላይ ይሄ አሁን እኛ ሀገር ባቡ ነው የሚባለው ጭላዳ ባቡ ነው የሚባለው እዚህ እንኳን መንዝ አለ፣ ብዙ ሀገር አለ፣ ሰሜን ተራሮች አለ፣ ባሌ አለ፣ ማት አለ። ይሄ ከዚህ ሀገር የመጣ ነው፣ ይሄ ከዚህ ሀገር የመጣ ነው። ከዚህ ሀገር የሌለህን ነገር እንኳን ሰብስበ አምጥተ አንድ ላይ ልታድግበት ትችላለህ። በጣም የሚገርመው ኦርችድ አሁን እዚህ 4 ኪሎ የኛ እኔ የተማርኩበት ዩኒቨርሲቲ ጋርደን አለው እና ኦርችድ የሚባለው ኖርማሊ እንትኖች ያሳይ ነበረ። በተለያየ መልክ ስንማርም ያየነ ያደግነው ነው፣ ግን በላብራቶሪ ውስጥ ነው፣ በትንሽ ቤቶች ውስጥ ነው። አሁን እሱን እዚህ እኮ መለስ ፋውንዴሽን የሚባለው የሀገር ኢትዮጵያ ውስጥ አለ የሚባል ሀገር በቀለ እጽዋት ያለበት ጉለል ኢትዮጵያ ውስጥ አለ የሚባል ሀገር ምንድን ነው አሁን እሱ የጎደለው? እሱን ለገበያ ሰዎችን በሚስብ እና ገንዘብ በሚያመጣ መልክ አለማዘጋጀታችን ነው። እና ሁለተኛው ነገር የኔ ከአረዳዴ አንዱ ነው። ሁለተኛ ነገር የኛ ማይንድ ሴት ነው። አእምሮ ቢኖርህም ባይኖርህ እንዴት አመጣለሁ ብለህ ታስባለህ? ያለህን ነገር ደግሞ እንዴት ልጠቀም ብለህ አለማሰብም ለካ መሀይምነት ነው። የባሰ መሀይምነት ያለህን ነገር አውጥተ አደራጅተ እንትን አድርገ አለመጠቀምም ለካ መሀይምነት ነው ሚል ነው ያደረብኝ እኔ በውስጤ ማለት ነው። እንጂ አሁን ሲንጋፖር ቅድም ኢንጂነር ሀብታሙ እንዳለው ኦልሞስት አይዲያል ከተማ ማለት ነው። እንደ ህንፃ እንኳን ጭረት አይኖረውም። እንደ ከተማው እንትኑ መንገዱ እጽዋቱ አሁን እኔ እዛ ያየሁት እጽዋት እዚህ ሞልቷል፣ በየቦታው ሞልቷል፣ አለ ተፈጥሮውም አለ ውሃውም አለን እኛ አሁን በጣም የሚያማምር የሰጠ ነገር አለ። እና ጭንቅላት ካላሰበ ሰው ካለበት ኋላ ቀር ነገር ካልወጣ ለካ ማደግ አይቻልም፣ ትልቁ ለካ ማሰብ ነው የሚል ነው አሁን ውስጤ እንትን ያደረገው። ሌላ አሁን እነሱ ሲናገሩ አጋጣሚ አቶ ብናልፍም ጋር ካውንተርፓርታችን ኮሚኒኬሽንና እንትን አነጋግረን አዋይተናል። ሚኒስትሯን በጋራ ቁጭ ብለን አዋይተናል። በጣም የሚገርመው ቅድም ፕሮፌሰር መጀመሪያ ሲናገር ነበር፣ በኋላ አምባሳደር ነው መሰለኝ። በጣም 4 ሜጀር እንትኖች አሉ፣ የብሔሮች አሉ። ቻይና አለ፣ ህንዱ አለ፣ ማሌዥያ አለ። በሙሉ እነዚህ ሚግራንት ናቸው፣ እዛ የተፈጠሩ አይደሉም። ሲታሳውስ እንደሆ ምንስሮ አሁን ሚግራንት ናቸው። እና ሚግራንት ሆኖ ማለት ለስራ ፍለጋ፣ ለእውቀት ፍለጋ፣ ለሀብት ፍለጋ የመጡ ናቸው። እና እንደዛ ሆኖ ግን አንዱ የሌላውን ቦታ ለመያዝ በጣም ከፍተኛ የሆነ ግድያ ነበራቸው፣ እርስ በርስ ፍጅት ነበራቸው። እና ቅድም የተባለው መሪ ሊ የሚባለው የመጀመሪያው ማይንድ የሰው ላይ ነው የሰራው። ምንድን ነው የሚያጋድለን? ምንድን ነው የሚያፋጀን? በእርስ በርስ በመፋጀት እርስ በርስ በመገዳደል ምንድን ነው ያተረፍነው? ሰው ነው የጠፋው፣ ቅርስ ነው የጠፋው። እሺ ይሄን ሞክረናል፣ ሌላ ምን እንሞክር ሚል ነው ያመጣው የመጀመሪያው ማለት ይሄን አመጣ። ከዛ በኋላ ኢንክሉሲቭ አሁን እኛ የኮንሴሽናል ዲሞክራሲ የምንለው እሱን ነው ተግባራዊ ያደረጉት። አንዱ የሚያጨቃጭቃቸው ለምሳሌ ቋንቋ፣ የእኛ ቋንቋ
መጀመሪያ ረድፍ መምጣት አለበት። አይ እኛንን የምንበዛው እኛ መጀመሪያ እኛንን ቀድመን የመጣ ነው እኛንን እንትን የሚባል የሚል ነው ያመጡ። ስለዚህ ምን ኦልተርኔቲቭ ወሰዱ? በቃ የሁላችንም ቋንቋ ብሔራዊ ቋንቋ ይሁን፣ ነገር ግን የሚያግባባን ነገር ያስፈልጋል። በቃ ቀኝ ገዢዎቹ የገዙንን እንግሊዘኛ እንደ ዋና መግባቢያ እንውሰድ። ሁሉም ፍርድ ቤትም ስትሄድ ሴንትራል ገቨርንመንቱ ላ ሎካል ገቨርንመንቱ እንደፈለግ ትጠቀም። ይህን ነው ፕሮፖዝ ያደረጉት። በእርግጠኝነት ምናልባት አቶ አምድ እና አቶ ብናልፍ ታስታውሱ እንደሆነ ዶክተር አብይ ይህን ጥያቄ በ2008 የታድሶ መጨረሻ ላይ የደቡብ አፍሪካና የሲንጋፖርን ምሳሌ አምጥቶ እኛ አሁን አንዱ የሚያጨቃጭቀን ይሄ ነው። ለምሳሌ 4-5 ቋንቋ ፌዴራል ቋንቋ ወይም ኦፊሻል ቋንቋ ለምን አይሆን? ሁላችንም የሚያግባባን ደግሞ አማርኛ፣ እሱን ለምን እንደዚህ አናደርግም ብሎ አቅርበው ነበር። ሁለት ሰዎች ናቸው ክፉኛ የተቃወሙት ይሄን ሀሳብ። እኔ በደንብ አስታውሳለሁ። እነሱ ምስክር ናቸው። ሁለቱ ናቸው ያሉት፣ ከዚህ ውስጥ ያሉት የሉ። ሁለቱ ናቸው ክፉኛ፣ አንዱ አሁን በህይወት የሉ፣ አንደኛው አሉ። አይሆንም ይሄ ምንድን ነው የበላይ የበታች ያመጣል የምናምን ያመጣል የሚል ነበር። እነሱ ግን እሳቸውም ያነሱት በወቅቱ ትክክል እንደነበረው ነው። ያን ጊዜ አሁን ኢህአዴግም ቢሆን ይድን ነበር ማለት ነው፣ ይህን ተግባራዊ ቢያደርግ ኖረው። እና እኔ ራሴ የነበረኝን አረዳድ ነው አንዱ የቀየርኩት ቅድም ባልኩት። ሁለተኛ የችግር አፈታት ነው እኔ የተማርኩት። በሶስተኛ ደረጃ ለካ ምንም ቢኖር ሀብትም ቢኖር ሁሉ ነገር ቢኖር አእምሮ ካልተስተካከለ ጥላቻ ከሌለ አንድ ላይ ተባብሮ የማደግ መንፈስ ካልመጣ እድገትም ለካ አይመጣም የሚለውን ነው እኔ የተማርኩት። ወይዘሮ አለምፀሐይ፣ እኔ አንድ ከየናቸው ነገሮች ውስጥ እና ከሰማናቸው ነገሮች ውስጥ ጠቅላይ ሚኒስትሩ የሲንጋፖር ስብሰባው ላይ ሲሉት የነበረው ዊ ዶንት ሃቭ ኤኒ ቾይስ ቾይስ አልነበረንም የሚል ነበረ። እኛ ጋር ግን ዊ ሃቭ ሎት ኦፍ አባንደንስ እና እሱ ራሱ የቾይስ መብዛቱ ራሱ ይዘናል ማለት ነው። ምክንያቱም በቃ እዚህ ጋር የምናገኘዋለን፣ እዛ ጋር የምናገኘዋለን። እነሱም ከሌላቸው ነገር ነው ብዙ ነገር እየፈጠሩና ይሄን ነገር ሊያደርጉ የቻሉት። ስለዚህ አሁን ከምንሰራቸው ፕሮጀክቶች ጋር ተያይዞ ምክንያቱም እርስዎ በጣም ብዙ ጠቅላይ ሚኒስቴር ኢኒሽቲቭ የሆኑት ፕሮጀክቶችንም ያስተባብራሉ፣ ይገመግባሉ፣ ፎሎ አፕም ያደርጋሉ እና ከዛ ጋር ተያይዞ ያዩቸው ነገሮች ወደ የትኛው ትራክ እየወሰድን ነው የሚል እንትን ፈጥሮሎታል? ወይስ ኤኒ አደር ደግሞ ኦብዘርቬሽን ወር ቁጭትና ያስደነቆትም ነገር ካለ እሱ ላይም አንድ ላይ ቢጨምሩልኝ። ሲንጋፖር ከጠበኩት በላይ ነው ያገኘሁት፣ ከሰማሁት በላይ ነው ያገኘሁት። በጣም የተማርኩት ማይቻል ነገር የለም እዚህ ምድር ላይ፣ ሁሉም ነገር እንደሚቻል ከሲንጋፖር በደንብ ነው የተማርኩት። ለመቻል ለእኔ የመቻል ምስጢር አድርጌ ደግሞ የተረዳሁት ለመቻል ለመቻልም ለመቻልም ቁልፉ ነገር መሪ እንደሆነ፣ መሪ ደግሞ ብቻውን ምንም ሊያደርግ እንደማይችል፣ መሪው ተቀባይ ማግኘት የግድ እንደሆነ፣ መሪው በበጎ ተጽዕኖም በጫናም ለሀገር እድገትና ለሀገር ብልጽግና ሁሉንም አማራጭ ተጠቅሞ ውህደት ኖሮ መቀጠል አማራጭ የሌለው እንደሆነ፣ እነዚህ ሁሉ ሊቀጥሉ የሚችሉት ደግሞ ዘላቂ የሆነ ራዕይ የሚፈልጉ እንደሆኑ ነው ከጠቅለል ሳረግ የተማርኩት። መሪ ይፈልጋል፣ ራዕይ ይፈልጋል፣ ውህደት ይፈልጋል፣ ዘላቂ አስተሳሰብ ይፈልጋል። ዛሬ ላይ ባለን ነገር ረክተን ወይም ደግሞ ለዛሬ ብለን የምንሰራቸው ነገሮች አያዛልቁም። ሲንጋፖሮች የረጅም ጊዜ እቅድ ነው ያላቸው። ሁል ጊዜም ከሰማናቸውም ካየናቸውም ተቋማት ከወሰድናቸው ልምዶች እያንዳንዷን ነገር ሲያስቡ ለትውልዶች ነው አሻግሮ የሚያስቡት እንጂ ዛሬ ሰርቶ ለማለፍ ብቻ አይደለም። ስለዚህ ሩቅ እይታ፣ ሩቅ ራዕይ፣
አንድ ሀገር ሊቀጥልና ሊበለጽግ ሆነ የግድ እንደሆነ ነው የተማርኩት። ከዛ ደሃ ተኮርም ነበሩ ናቸው። አሁንም የተሻለው የራሱን ብቻ ይዞ እንዲቀጥል አይደለም። ዘላቂነቱ አንዱ ሚስጥር ወደ ኋላ የቀረውን ወይም ደግሞ በኢኮኖሚ አነስተኛ የሆነውን ከሌላ ሀገር የመጣ ሚሉትን ሊቸገር ይችላል የሚሉትን ማህበረሰብ የሚያካትቱበትንና ኢንክሉሲቭ የሚያደርጉበትን በደንብ ነው የሚያቅዱት። እዚህ ወደ ኋላ የሚቀርሰው እንዳይኖር ኢንክሉሲቭ የማድረግ ደሃ ተኮር የመሆን ቤቶችንም ሲሰሩ ለደሃው 80% እንግዲህ በመንግስት ነው ቤቶቹ የተሰሩት ሲንጋፖር ላይ። እነዛ ቤቶችም ላይ ሲያስገቡ ደሃው በብድርም በምንም ነገ የራሱ አሁን የሚያረገው ታሳቢ ያርገው። ስለዚህ ሁሉንም የህብረተሰብ ክፍል አድሬስ ማድረግ የሚችል ራእዩ ሁሉ አቀፍ ነው ያለው። ራእይ ስንል የሆነ አንዱን ብቻ ያዘ ሳይሆን ሁሉ አቀፍ ራእይ ነው። ዘላቂ የሆነ አረንጓዴ ልማቱ በቃ ተነግሮ እንደዚህ በቃል መግለጽ በጣም በሚያቀት መንገድ ነው እኔ የገባኝ። እያንዳንዱ መንገድ ውህደት ያልኩት ከህዝብና መሪው ሲዋሃድ ብቻ ሳይሆን የተተከሉ ነገሮች እርስ በርሳቸው ተዋህደዋል። የተተከሉት ከመንገዱ ጋር ተዋህደዋል። ቦታኒካሎች ውስጥ ያሉ ተክሎች ተዋህደዋል። እጽዋቶቹ ከእንስሳቱ ጋር ተዋህደዋል። በቃ ውህደት የሚባል ነገር በሰው መሃልም በተፈጥሮ መሃልም በደንብ የሚታይበት ነው የሲንጋፖር ተፈጥሮና በአለም ላይ እንዲህ ያለ ተፈጥሮ የያዘ ሀገር መኖሩን በአይኔ ማየቴ ለኔ በጣም እድለኛ ነኝ። ይሄን እድል ግን እንዴት ነው ደሞ ወደኛ አምጥተን ምን ቀይረው ሀገራችንን የሚለው ጋስመጣ የመጀመሪያው የተጀመሩ የኛ ስራዎች ወይም ደግሞ በራእይ የተቀመጡ ጉዳዮች ከሲንጋፖር ጋር በጣም ይናበቡልኛል። የሚናበቡት ምናስባቸው ነገሮች ዘላቂ ናቸው፣ ትውልድ ተሻጋሪ ናቸው። ሁሉ ጊዜ የሚጀመሩ ፕሮጀክቶች በክቡር ጠቅላይ ሚኒስትር ኢኒሼቲቭ ለትውልድ የሚሸጋገሩ የሀገርን ገጽታ የሚቀይሩ የጠቅላይ ሚኒስትሩ ጋር በነበረው ባይላተራል ውይይት ጊዜ ተነስተ የነበረ አንድ ሐሳብ ነበር። ቆርጦ የመጀመሪያው መሪ ሲጀምር ሀገርን መጀመር የሚጀምረው ወይም ደግሞ ሀገርን መገንባት የሚጀምረው ከኢምፕሬሽን ከመቀየር ነው። ኢምፕሬሽን መቀየር ደግሞ ፊት ለፊት ከሚታየው ቦታ ነው። ሁሉንም በአንድ ጊዜ እነሱ እንኳን ትንሽ ሀገር ሆነው ሁሉም ቦታ በአንድ ጊዜ መድረስ አንችልም። ኢምፕሬሽን ከሚቀየር ከመጀመሪያው ተነስተን ነው እያሰፋን መሄድ ያለብን ብለን ነበር የተነሳ ነው። ሶ ከኤርፖርት አካባቢ ጀምረን ከተማዋን አገናኝተን ያሉት ራእይ ወይም ደግሞ እይታ እኛ ጋር አሁን የተጀመረው የኮሪደር ዴቨሎፕመንት የጫካ ፕሮጀክት ለትውልድ ትልልቅ አሴቶችን አስቀምጠን ማለፍ አለብን፣ ትስስር መፍጠር አለብን፣ ኮኔክቲቪቲ የግሪን ሌጋሲው ያልናቸው ትልልቆቹ ኢኒሼቲቭዎች በትክክል አንደኛ ዘላቂ መሆናቸውን፣ ሁለተኛ ለትውልድ መልካም እሴትና አሴት አስቀምጠን ማለፍ የምንችል መሆናችንን፣ ሶስተኛ ኮኔክትድ የሆነ ነገር አሁን የተበጣጠሰ ሳይሆን ሲንጋፖር እንደዚህ ውብ የሆነው እኮ ኢንተርኮኔክትድ ስለሆነ ነው። የሆነው ልማት የሆነ ቦታ አልቀረም። የሆነው አረንጓዴ የሆነ ሴክሽን ጋር ብቻ አይደለም ያለው፣ ሙሉ አረንጓዴ አለ። ውሃው አላቸው። ውሃው አካባቢ ላይ የሚፈጠረው የፐብሊክ ኢንተርቴይንመንት ነገሮች ውሃውን አካባቢ ከአረንጓዴ ልማቱ ጋር ያዋህዱበት፣ የውሃውን አካባቢ ከመዝናኛ ነገሮች ጋር ያዋህዱበት መንገድ ኮኔክትድ የሆነ አንዱ ጋር ተሰርቶ ነጥለሽ የምትቀሪበት አይደለም። የህንፃዎቹ አገነባብ የግሉም የመንግስቱም ተናባቢ ናቸው። በቃ ኢንተርኮኔክትድ የሆነ የደሃ የሀብታም ምናምን ተብሎ የሚለይ አይነት አይደለም። ስታንዳርድ የጠበቀ ነው። ይሄ ከምን ጋር ይያዝልኛል? አቧሬ የጀመርነው ስራ ትክክል ነበር። ቢኮዝ አቧሬ ያለው ማህበረሰብ አነስተኛ ገቢ ያለው ማህበረሰብ ነው። ኢትዮጵያን በአቧሬ ውስጥ ነው የምናየው። ክቡር ጠቅላይ ሚኒስትር ሁል ጊዜ የሚሉት የነበረው ነገር እውነት ነው ሚለውን ነው። ቢኮዝ አቧሬ ላይ አሁን ሀይ ስታንዳርድ ህንፃዎች ናቸው እየተሰሩ ያሉት ለደሃ። ኳሊቲ ናቸው፣ ዘላቂ ናቸው። እሱ ብቻ አይደለም፣ አሁን አረንጓዴ ልማትን አቧሬ ኢንተግሬት አድርገን እንስራ ብለን ጀምረናል። ሶ እይታዎቻችን መዝለቅ እንደምንችል እዚህ ምድር ላይ የማይቻል ነገር የለም ያልኩትን ነገር ኢትዮጵያ ውስጥ ማድረግ እንደምንችል ጅምር የሚሆኑ እርሾ ነገሮች እንደተጀመሩ
እነዚህን ደግን አዋህዶና ተቀብሎ አሁን እርስ በርስ መባላትን ቀድም አምባሳደር እንዳሉት ወደ ማረሻው መመለስ ቢንችል በጣም ትልቅ ፖቴንሻል ያላት ሀገር ናት ኢትዮጵያ። ይሄንን ፖቴንሻል ማየት የሚችል መሪ አለን። ራእዮቹ በጣም ግልጽ ናቸው። ዘላቂ የሆነ ነገር ላይ ነው አተኩረን የጀመርነው። በፈተና ውስጥ ነው ሲንጋፖር ያደገችው። የተደላደለ ዝም ብሎ ከሰማይ መጥቶ የተፈጠረ ሀገር አይደለም። ዛሬ ላይ የሆነ የተሳለ ነው የሚመስለው። ቅድም ኢንጂነር አብታሙ ያለው የሆነ አርክቴክቶች የሰሩት አይነት ነገር የሚመስለው ተሰርቶ የመጣ ነው። ወደ መስራቱ ሁሉም ከተቀየረ እኛ ደግሞ በጣም ትልቅ ኦፖርቹኒቲዎች አሉን። ትልቅ እድሎች በየአቅጣጫው አሉን። እነዛን እድሎች ማዋሃድ ከተቻለ ውህደት ከመጣ የመሪዎች ራእይ በብዙዎቹ ሼር መደረግ ከቻለ መግዛት ከቻለ ማህበረሰባችን በተለይ ደግሞ ወጣቱ ትውልድ ለነገይቱ ሀገር ያለውን ራእይ በደንብ ገዝቶት ዛሬ ላይ መጨከን ይጠይቃል። መሬትን አምጣ ተብሎ ተቀምጦ ነው የተወሰደው። እኛ ካሳም ከፍለን ምትክም ሰጥተን ዛሬ ሽሩሩ ብለንም ግን ልማቱ ይቀጥል ተብሎ ስራው ይሰራል ግድ ስለሆነ። ግን ደግሞ እዛ ተጨክኖ በቃ ተነጥቆ ለብዙሃኑ ለማህበረሰቡ ለአብዛኛው ዛሬ ላይም እኮ ጨከን ብሎ ዛሬም የሚቀጧቸው ነገሮች አሉ። ከተማ ማቆሸሽ አይፈቀድም እነሱ ጋር። ማስቲካ ነዋሪው ማግኘት አይችልም፣ ይቀጣል በዶላር። አንዳንዱ ውጤት ሊመጣ ከሆነ ህመም እንዳለው አንዱ ሌሰን ነው የወሰድኩት። ዊዛውት ፔን ኖ ጌን የሚባለው ነገር ሲንጋፖር እንደዛ ውብ ሆና ዛሬ ላይ የምታማልል ሆና ያየናት እንደ ሲንጋፖር ለመሆን መስራት አለብን የሚል ቁጭት ነው እኔ ውስጥ የተፈጠረው። እሱ የሆነው ግን ሁሉ ነገር ስሙዝ ስለሆነ ሁሉም ነገር ከሆነ ቦታ ስለመጣ ሳይሆን ተጨክኖ ተቆርጦ ተዋህዶ ራእይ ተገዝቶ ራእይን ተጋርቶ አብሮ መቆም ስለተቻለ ነው። እና ለሀገር እድገትና ለሀገር አብሮነት መቆም የሚችል ትውልድ እንደሚፈልግ ነው የገባኝና በጣም ትልቅ ቁጭትም የፈጠረብኝ።